ሰላም ጤና ይስጥልን ክብራትና ክብራን የኢትዮ ታይምስ ቤተሰቦች በስንቅ መጽሔት ቅጽ 2 ቁጥር 87 የካቲት ወር እትም ላይ በሰርጸ ደስታ ለሴረኞች እየመሸ ይመስለኛል በኢትዮጵያ የሆነ ያለው ሁሉ ይገለጥ ዘንድ ነው በሚል ርዕስ የተከተበውን ጽሑፍ እንዲያዘጋጅተላችኋል። አብራችሁን ቆዩ። ክብራትና ክብራን የኢትዮ ታይምስ ቤተሰቦች በቀጣይ መሰልና አዳዲስ መረጃዎችን በምንጭንበት ጊዜ የኖቲፊኬሽን መልእክት ለማግኘት ሰብስክራይብ ማድረግና የደውል ምልክቷን መጫን አትዘንጉ። በአይናችን የምናየውን እውነት እየካድን ህሊናችንን ሽጠን በምስኪኖች ሞትና ስቃይ ላይ ኑሯችንን እየገነባን ይሄንን ሁሉ የሚያይ አምላክ የለም በሚል ብዙዎች በሰው ፊት ቅዱስ መስለው የታዩባቸውን ሁኔታዎች ሳስብ እጅግ አዝናለሁ። ዛሬ በኢትዮጵያ እየሆነ ያለውን ነቢይ መሆን ሳያስፈልግ አንዳንዶቻችን ቀድመን መተንበይ ይችለን ነበር። ታላቁ ፈላስፋ እንዳለው እግዚአብሔርን ወይም እውነትን ለማወቅ ባልፈለጉት መጠን የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይለናል። ባለፈው 4 ዓመት የተጠጋ ዘመን የሆነውና አሁንም እየሆነ ያለውን በጥልቀት ላስተዋለው እጅግ አስፈሪ ዘመን ላይ መድረሳችንን ያሳየናል። ዛሬ ላይ አንዳንዶች ጥቂት የገባቸው ካሉ አላውቅም፣ አሁንም ቢሆን የማየው ነገር ገራሚ ነው። ብዙዎች በኢትዮጵያዊነታቸው ብዙ ሲዘፈንላቸው የነበሩ ዛሬ ማንነታቸው ፍንትው ብሎ ወጥቷል። ከወያኔ በከፋ አረመኔያዊ ሴራ የመጣውን አደገኛ ቡድን ትተው ዛሬም እየሆነ ያለውን የወያኔ ሴራ በሚል ግፍንና አረመኔነትን ለማስቀጠል ተባባሪ የሆኑ ኢትዮጵያዊ ነን የሚሉ ብዙ ናቸው። ዛሬ ወያኔ እያደረገች ላለችው ነገርስ አቅሟ ማን ብሎ መጠየቅ ይቅርና ወያኔ ዝር ባላለችበት ከተሞች ሲቃጠሉ እንደምንም ከወያኔ ጋር ሊያያይዙት ሞክረዋል። ዘር ማንዘሩ ኦርቶዶክስ እምነት ተከታይ የሆነው ሀጫሉ ሁንዴሳ በሴራ መገደሉ ሳያንስ ሀጫሉ ተወልዶ ያደገበት አምቦ ከልጃቸው ሞት አስከፊነት ሀዘን ውጪ አንዳች ሳይል ኦሮሞ ነኝ በሚል ሽፋን ከሞጆ እስከ ባሌ የኦርቶዶክስ ተወካዮች ኦሮሞ፣ አማራ፣ ትግሬ ወይም ሌላ ሳይል በኦርቶዶክስነት ብቻ ሲገደሉና ንብረታቸው ሲወድም ዛሬ መንግስት ነኝ የሚለው መዋቅር ዋና እንደነበር ግልጽ ሆኖ እያለ ብዙዎች አድበስብሰውት አልፈዋል። የሀጫሉ ዘመዶች ሻሸመኔ ላይ በኦርቶዶክስነታቸው ንብረታቸው እየወደመ በሴራ ሀጫሉን የገደሉት ተመልሰው በሀጫሉ አስከሬን ሌላ ድራማ ቀጠሉብን። ኮንቪንስ ወይም ኮንፊውዝ መሆኑ ነው። ብዙ ሆኗል። አጣዬ በይፋ ክቡር የሆነ የሰው ልጅ በግሪደር መቅበር ከቀን አንድ ጀምሮ በቀን በመቶዎች ከዛም በላይ በጅምላ መጨፍጨፍ የዕለት ከዕለት ዜናችን ሆኖ ደንዝዘናል። ወያኔ በጦርነት ያደረገችውንና ከዛ ጋር ያለውን ሌላ ሴራ ትቼ ማለት ነው። ይህ ሁሉ እንዲሆን ግድ ነው። ምክንያቱም ይህንን ሁሉ ግፍ የሚፈጽሙትን ቅዱስ እግዚአብሔር ግፋቸውን በራሳቸው ላይ ሞልቶ እስኪውጣቸው ቀን ቆርጦላቸዋልና። የሚገርም ነው። ያደቆነ ሰይጣን ሆነና ነገሩ በወያኔ 27 ዓመት አይተነው እርም ያላልነውን በወያኔ ማደጎች ከዛም በከፋ ሲመጣ ዛሬም የወያኔን ዘመን እየኮነንን በአይናችን እየሆነ ያለውን አረመኔነት ክደን ለአረመኔዎች ከለላ ሆነናል። ብዙዎች እውነት እንደ ዛሬው ጥርት ብላ ባልወጣችበት ዘመን በኢትዮጵያዊነት ትልቅ ዝናን ያገኙ ዛሬ ማንነታቸው ተጋልጦ ተመልሰው ኢትዮጵያዊ ከኛ በላይ ለማለት ሲንፈራገጡ እያየን ነው። በቃ እንዲህ ነው መንገዱ። ምን ለጊዜው ማጭበርበር ቢችሉም ሁሉም ገሃድ መውጣቱ አይቀርም። ህሊናቸውን ክደው በብዙዎች ስቃይና ሞት ነግደዋል። የኦሮሞ ፖለቲካ ከወያኔ የከፋ አካሄድ እየሄደ እንደነበር በይፋ ቀድመን ያስጠነቅቅን ጥቂቶች ብንኖርም ትርፋችን የስድብ ውርጅብኝ ነበር። ምናልባት ጥቂቶች የምንለውን ሰምተውናል። የኦሮሞን ፖለቲካ ከኦሮሞነት ጋር እያያያዝኩ አይደለም። ከሀጫሉ በላይ ለኦሮሞ ህዝብ የታገለም የለም። ሆኖም የሀጫሉ ኦሮሞነት ከኢትዮጵያዊነት ጋር የተነካካ ስለነበር ሀጫሉ መወገድ ነበረበት። በኢትዮጵያዊነት ማን ከኛ በላይ ከሚሉት እንደነ ታማኝ ካሉ ጎንደሬዎች ይልቅ የወልጋው ታምራት ነገራ ዛሬ ለኢትዮጵያዊነት ያለውን መታመንን አሳይቷል። እስኪ ዛሬ ስለ ታምራት የሚያወራ ኢትዮጵያዊ ነኝ የሚል ማን ነው? ሚዲያዎች በሙሉ በወያኔ ማደጎዎች ብልጽግና በሚባል ቡድን ተገዝተው ታዝበናል። ታምራት በሚዲያ ስለሚታወቅ ነው። ሌሎችም ስለ ኢትዮጵያዊነት እየተጋደሉ ያሉ የሚገርመው ከዛው ከወለጋ የሆኑትን አውቃለሁ። የእነሱን ኢትዮጵያዊነት ሳይ ከመጽናናትም በላይ ነው። ምክንያቱም ሊሞቱለት የቆረጡለት ማንነት እንደሆነ ታዝቤያለሁና። ይህን የምለው ነገር ለማሳመር አይደለም፣ በአካል ጭምር የማውቀው እውነት ስላለ ነው። ዛሬ መንግስት ነኝ የሚለው የወያኔ ማደጉ ከአሳዳጊው ከኮረጃቸው ስልት ሌላ እንኳን ፈጠራ ስለማይችል አሁን እየሆነ ያለውን እያየን ነው። የኦነግ ወይም ኦህዴያውያን የወያኔ መንበር ሲወርሱ ብአዴን የተባለው ቀድሞ የነበረው ቦታው ተጠብቆለት በዋናነት በአማራ ላይ ግፍ እያስፈጸመ ነው።
አሳዛኙ ነገር ግን አገርን በሴራ አጥሩ ለመምራት ምን ዋጋ እንደሚያስከፍል ከአሳዳጊያቸው ወያኔ ሳይማሩ ከወያኔ በከፋ ሴራ እንወጣዋለን ብለው ይሄ ወደማይቀረው ውርደትና ሞታቸው ይሄዱ እንደሆነ አሁንም ከወዲያው አሳስባለሁ። የተንኮልን ጉድጓድ አታርቁ ቢባሉም አሁንም እንኳን ሴራ ከመቆፈር ቆም ብለው ለማስተዋል አልቻሉም። አብይ አህመድ ኢትዮጵያን ወያኔ ካመጣቸው የዘር ፖለቲካ በተጨማሪ በሃይማኖት ፖለቲካ ቁማር በይፋ በማኒፌስቶ ጽፎ መቶ ለምን ያለው አልነበረም። አሁን በያዙት አያያዛቸው ግን እድሜያቸው የት እንደሚደርስ አላውቅም፣ ግን በጣም ቅርብ ይመስለኛል። አዳነች አቤቤ የተባለችው ግለሰብ በኦርቶዶክስ ተከታዮች ላይ እያሳየችው ያለው ትዕቢት ይገርማል። ይህች ግለሰብ በየትኛው ስልጣንና መብቷ እያደረገች ያለችውን እንደምታደርግ አይገባኝም። ለነገሩ የአዲስ አበባ ከንቲባ ተብላ ጅግጅጋና ጎንደር የምትዘልበት ምክንያቱ ምን ነበር? የአንድ ከተማ ከንቲባ ከከተማ ውጪ በምን አይነት መለኪያ ወደ ሌሎች ቦታ ስልጣን እንዳለው ነው የሚሄደው? ሰሞኑ ደግሞ ከኢትዮጵያ ኦርቶዶክስ ቅዱስ ሲኖዶስ ጋር ድፍረቷን ቀጥላለች። ይቺ ሰው መካሪ ቢኖሩ አጥሩ ነበር። ባለፈው መስቀል አደባባይ ላይ ይህ አደባባይ ከከተማው ግብር ከፋይ እንዲህ አምሮ የተሰራ እያለች ስትደነፋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ አይደለም በአመት 10 እሷ ያለችውን ወጪ አውጥቶ የሚያስገነባ ገቢ ለአገር እንደምታስገባ ቆም ብላ ብታስተውል ማን በነገራት? ዓለም ወደ ኢትዮጵያ ለጉብኝት ከመጣ የመስቀልን አከባበርን ራሱን ጨምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰርታ የቆየቻቸውን ድንቃድንቅ አሻራዎችና ታሪክ ለማየት ነው። ምናልባት ጥቂት የተፈጥሮ ቦታዎችንም ሊያውም በአብዛኛው እግረ መንገድ የኢትዮጵያ ኦርቶዶክስ ቅርሶችንና ስርዓቶችን ለማየት የመጣው ያ ይሆናል። ከዚህ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን ሁሉ ቅርሶች ሙሉ በሙሉ በራሷ ቁጥጥር ስር ማድረግ አለባት። አዳነች አቤቤ የደነፋችበትን የመስቀል አደባባይ እድሳት አይደለም ትልልቅ የአውሮፕላን ማረፊያ የተሰሩት ከየት በተገኘ ገቢ ነው? መንግስት አክሱምና ላሊበላ አውሮፕላን ማረፊያ የሚያሰራው የራሱ ገቢ እንዳይነጥፍበት ነው። ሌላው ቀርቶ የአንዳንድ አድባራት ክብረ በዓላት ራሳቸው ምን ያህል ገቢ እንደሚያስገኙ ስንቶቻችሁ ታውቃላችሁ? እንደው እንደ ምሳሌ የቁልቢ ቅዱስ ገብርኤልን ማየት ይቻላል። መስቀል አደባባይን ለማደስ ገንዘቡ ከየት ነው የመጣው? እውነት ከአዳነች አቤቤ ግብር ከፋዮች ነውን? አትቀልዱ። የመስቀል አደባባይን አክብረው ሁሉም የነበረውን ስርዓት እንደ አገር ቅርስነት ማቆየት ሲገባ ዛሬ እንወርሳለን የሚሉ በዝተዋል። ሲጀምር ሙስሊሙም ይሁን ፕሮቴስታንቱ በሕግ የራሳቸው ቦታ ጠይቀው በማልማት የራሳቸውን አሻራ ለታሪክ ማኖር ሲገባቸው የነበረውን ለማጥፋት ይሄን ያክል ምቀኝነት ሃይማኖታዊ አይደለም። በየትኛውም ዓለም ብትሄዱ አሰራሩ ይሄ ነው። ኢሬቻ እንኳን ዛሬ ድንገት መጥቶ የቦታ ባለቤት ሆኗል። ሊያውም በኢትዮጵያውያን ገንዘብ የተሰራን ቦታ። ኢሬቻ በክርስቲያኑም ይሁን በሙስሊሙ የባዕድ አምልኮ ነው። መስቀል አደባባይ ሳይሆን የኢሬቻ የአምልኮ ቦታ የተሰራው ግን በህዝብ ገንዘብ ነው። መስቀል አደባባይ ከነስያሜው የመስቀል ማክበሪያ ቦታ ነው። ለማንኛውም አማራን የትኛውም እምነት ይኖረው ኦርቶዶክስ የትኛውንም ዘር ይሁን ለማጥቃት የአብይ አህመድና ሴራ እየሄደበት ያለው ሂደት ሳይውል ሳያድር ሴራው ወደዚሁ ቡድን እየተመለሰ ይመስላል። ጥቂት ጊዜ ስለቀረ እንደ ኖህ ዘመን መጨፈሩን የያዛቸው ግድ ስለሚላቸው ይቀጥላሉ። እኔ ግን እላለሁ ሁሉም ያስተውል። ሰሞኑን የደቡብ ክልል ምክትል የተባለ ጉራጌ ነው አሉ ጉራጌን በኦሮሞ ሴራ ተሳታፊ ለማድረግ እንዴት መሰራት እንዳለበት ሲመክር የነበረውን ሰምቻለሁ። ነገር ግን ሰዎች ከነ ጭራሹ የዚህን ያክል አብደዋል? በሰውየው ሀሳብ የተስማማችሁ ጉራጌዎች ሞክሩት። የኦሮሞ የፖለቲካ ሴራ በፍጥነት ሊያጠፋው ከፍተኛ አደጋ ከተጋረጠበት ህዝብ ውስጥ ጉራጌ ዋነኛው ነው። ለዛ ግን አማራውን ማዳከም ግድ ስለሚለው ነው ዛሬ ባለ በሌለ ኃይሉ አማራ ላይ የዘመተው። ጉራጌ አደገኛ ቀለበት ውስጥ ነው። ሶማሌ ሌላው ነው። ጋምቤላም እንደዛው። ለጊዜው ከጉሙዝ ጋር የተወሰነ ስምምነት አለ። ሆኖም የኦሮሞ አረመኔ ፖለቲከኞች ምኞት ሁሉንም ማጥፋት ወይም ወደ ኦሮሞነት መቀየር ነው። ይህን እናሳካለን ብለው ነው አብይ ከመጣበት ቀን አንድ ጀምሮ በኮንፊውዝ ኤንድ ኮንቪንስ ባለው ፕሮጀክት እያስኬደ የሚገኘው። አፋርን አሁንም ከአማራው ቀጥሎ ሰለባ የሆነ ነው። ቃል የተገባለት ሲዳማም አይቀርለት። ቀሪ የደቡብ ትንንሽ ህዝቦች ዛሬም የሚናገርላቸው ሳይኖር እያለቁ ይገኛሉ። በሎሌዎቹ በነ በአዴን የሚደገፈው የኦሮሞ አደገኛው ከወያኔ የከፋው ሴራ ይሄ ነው። ይሄ ሁሉ አረመኔያዊ እብደት ግን በፍጥነት ሴረኞቹን ሊውጣቸው ወደ እነሱ እየተንደረደረ ይገኛል። እንደ ፈርዖን ሰራዊት በላያቸው ማዕበሉ ሊከደን ጥቂት የቀረው ይመስላል። ሁሉም ዛሬ ለራሱ ሲል ይጠንቀቅ። አሁን ነገሮች ገሃድ እየወጡ ነው። ቅዱስ እግዚአብሔር ኢትዮጵያና ህዝቧን ይጠብቅ። አሜን። ስላዳመጣችሁን እናመሰግናለን።